ሰላም ጤና ይስጥልኝ፣ እንደምሰነበታችሁ ክቡራና ክቡራት ተመልካቾቻችን። ሳምንታዊው የመገናኛ ብዙሃን ዳሰሳ መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ እናደርጋለን። የአብሮነት ቆይታችሁ አይለን። ካፍታ ቆይታ በኋላ መልሰን እንገናኛለን። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ። እንኳን ደህና ቆየኝ። መልካም እንግዲህ ሳምንትም አልተገናኘንም ነበረ። በተለይ ያው በቤተ ክርስቲያናችን በሰፊው አሁን ደግሞ እየተጠበቀ የነበረው የቅዱስ ሲኖዶስ ምልዓተ ጉባኤም እየተከናወነ ነው ያለውና ከእሱ ጋር በተገናኘ እንግዲህ የዛሬው ዋና ጉዳያችን ይሆናል። ሌሎች አጀንዳዎችንም በእርግጥ ይዘናል። በዋናነት ግን እሱ ላይ የምናተኩር ነው የሚሆነው። እንግዲህ ለተመልካቾች ለማድረስ ያክልም በተለይ ከዚሁ ቅዱስ ሲኖዶስ ምልዓተ ጉባኤ ጋር ተገናኝቶ ቅዱስነታቸው ያስተላለፉት መልእክት አለ። ከእሱ መልእክት ጋር ተያይዞ የመንግስት የሚዲያዎችም የተለያዩ ጉዳዮችን ሲያወጡ እንግዲህ የቅዱስነታቸውን መልእክት በየራሳቸው ሲያስተላልፉ ቆይተዋል። እንግዲህ ያው ምልዓተ ጉባኤው ጀምሯል። ከእሱ ጋር ተያይዞ ደግሞ ወደ 21 የሚደርሱ አጀንዳዎች እየታዩ ነው ያሉት እና ከእነሱ ውስጥ የትኞቹ አጀንዶች ናቸው እስካሁን የታዩት? እንደው ቤተ ክርስቲያናችንንስ በተለይ አሁን ካለበት ነባራዊ ሁኔታ የሚያሻግሩ አጀንዳዎች ናቸው ወይ እውነት ተቀርጸው እየታዩ ያሉት? እንግዲህ አጀንዳ የሚቀርጹትና ወይ አርቃቂዎች ተመርጠው ነው እንደ ኮሚቴ ወደ አጀንዳው ውይይት የተገባው? ቅዱስነታቸው ያስተላለፉት መልእክት ደግሞ አለ። ከዛ ከመልእክቱ ጋር ተያይዞ ራሱ እንደው ምን አይነት አጀንዳ ነው እሳቸው ካስተላለፉት መልእክት ጋር የሚገናኘው? የትኛው አጀንዳ ነው ከነዚህ 21 አጀንዳዎች የሚለውንም በትኩረት ነው የምናየው። እንግዲህ ከዛ በመቀጠል ምናልባት ሰዓት ካለን ቀሲስ፣ በተለይ ባለፉት ሳምንታቶች በተለያዩ ከኢትዮጵያ ውጭ ባሉ አገረ ስብከቶች የጥምቀት ወይም የስላሴ ልጅነት እንዲያገኙ ትልልቅ ስራዎች እየተሰራ ነው ያለው እና በተለይ የብዙዎች መነጋገሪያ የሆነው ደግሞ የደቡብ ኮሪያ ዜግነት ያላቸው የአንድ ቤተሰብ አባላት ተጠምቀው ነው ያሉት። እንደዚሁም ደግሞ እንግዲህ እንደሚታወቀው በተለይ ሶርያዊው ቅዱስ ኤፍሬምን የምናስታውስባቸው መጽሐፎች ብዙ መጽሐፎች አሉ። እንግዲህ እሱ ስራ ላይ ደግሞ አሻራ ያለው የፕሮቴስታንት እምነትን ሲከተል የነበረ ሰውም ተጠምቆ የስላሴ ልጅነት አግኝቷል እና እነዚህን ጉዳዮች የምናያቸው ነው የሚሆነው። በተለይ ደግሞ በዚህ ሩቅ ምስራቅ አገረ ስብከት ልዩ ልዩ ስራዎችን እየሰራ ነው። በባለፈው በዚህ በ42ኛ ሰበካ መንፈሳዊ ጉባኤ ላይ ከቀረበ ሪፖርት ጋር ተያይዞ ምንድን ነው አዲስ ነገር የሚለው አንዱ የእሱ የቀረበው ሪፖርት እና እንደ እቅድ ከቀረቡት ስራዎች አንዱ ማሳያ የሚሆን ነገር ነው እና እሱን የምንመለከት ነው የሚሆነው። ወደ ቀዳሚው አጀንዳችን እንግባል ቀሲስ። ወደ መጀመሪያ እንግባል። መልካም እንግዲህ ያው በቤተ ክርስቲያናችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ትውፊት መሰረት ያው የቅዱስ ሲኖዶስ ምልዓተ ጉባኤ እንደሚታወቀው በየአመቱ በአመት ሁለት ጊዜ ይከናወናል። በተለይ አንደኛው ያው ቋሚ ቀን አለው፣ ጥቅምት 12 ቀን ነው። ሁለተኛው ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ከተከበረ 25ኛ ቀን ላይ የሚውል ነው እና የዘንድሮ የ2016 እንግዲህ በሰፊው ሲጠበቅ ነበረ። ቀሲስ፣ እርግጥ ነው በተለይ ከ1951 ዓ.ም ጀምሮ ወደ 128 አካባቢ መደበኛ ጉባኤዎች ተካሂደዋል። በተለይ እነዚህ አሁን አስቸኳይ ወይ ደግሞ ወቅታዊ የሚባሉ ጉባኤዎችን ሳያካትት ማለት ነው። በተለይ እነዚህ ጉባኤዎች እንግዲህ ይህን የሚያክል ቁጥር ያለው ጉባኤ በቤተ ክርስቲያናችን ሲካሄድ ለቤተ ክርስቲያናችን የነበረው ምርታ ምንድን ነው? በተለይ በቤተ ክርስቲያኑ የሚታዩ ውስብስብ ችግሮችን ከመፍታት አንጻር የምልዓተ ጉባኤው ትልልቅ ውሳኔዎች የሚጠበቁበትና ትልልቅ ውሳኔዎች የሚተላለፉበት ጉባኤ እንደመሆኑ መጠን ብዙ የቤተ ክርስቲያን ጉዳዮች እየተፈቱበት ዛሬ ላይ ደርሰዋል። እንግዲህ ያው በታሪክ ለመረዳት እንደምንችለው በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከግብፅ ከወጣች በኋላና ራሷን ከቻለች በኋላ ነው ይሄ ምልዓተ ጉባኤ በሰፊው መካሄድ የጀመረውና እንግዲህ በተለይ በፓትርያርኮች ሁለቴ አለመመራት በታሪክ አጋጣሚ አለመመራት እድል አጋጥሞት ነበረ። አንደኛው በ1968 ዓ.ም ነው፣ በአቡነ ቴዎፍሎስ ዘመን ማለት ነው። በነበረው የአገዛዙ ስርዓት ችግር ምክንያት ማለት ነው። በተለይ በጊዜው ምልዓተ ጉባኤውን አቃቤ መንበር በነበሩት ብፁዕ አቡነ ዮሐንስ የመላው ትግራይ ሊቀ ጳጳስ ርዕሰ መንበርነት ተመርቷል። እንደዚሁም ደግሞ በቅርቡ በእኛ እድሜ እንኳን የምናውቀው በተለይ ከአቡነ ጳውሎስ ህልፈት ጋር ተያይዞ በ2005 ዓ.ም በተደረገው የጥቅምቱ ምልዓተ ጉባኤም እንደዚሁ እንግዲህ ያለ ፓትርያርክ ነው
የተመረው ማለት ነው። እንግዲህ ከነዚህ 120 ምናምን 128 የሚደርሱ መደበኛ የቅዱስ ሲኖዶስ ምልዓተ ጉባኤዎች ብዙ ነገር እየተማርን መተናል። ነገር ግን ቀሲስ እንደተመለከቱት ከሆነ በመመናን ዘንድ በጣም ከቅርብ ጊዜ ወዲህ የቅዱስ ሲኖዶስ ምልዓተ ጉባኤ በጣም ተጠባቂ የሆነ ነው። ምክንያቱም ቤተክርስቲያን ካለችበት ፈተና አንጻርና በመመናን ዘንድ በጣም በርካታ ጥያቄዎች ስለሚነሱ ይመስለኛልና እንደው በተለይ የዘንድሮን የ2016 አሁን ሁለተኛው ነው እንግዲህ እየተደረገ ያለው ምልዓተ ጉባኤው እንዴት ተመለከቱት? በተለይ ደግሞ የቅዱስነታቸው መልእክት ጋር ተያይዞ ያሉ ጉዳዮችስ ምንድን ነው የሚመስለው የሚለውን እስቲ እርስዎ እንዴት አገኙት? በተለይ በጥንካሬው ብዙ እየተባለለት የቆየ ነው እሳቸው የሰጡት መግለጫ ማለት ነው። ያው መክፈቻው የተበሰረበት ጥሩ ጉልበት ይዞ የመጣ ቤተክርስቲያንንም ዛሬ ያለችበትን ፈተና የሚያመላክት ለነገ ደግሞ ማለፊያ የሚሆኑ ነገሮች ሰንቆ የመጣ ጉባኤ እንደሆነ ነው መልእክት ያስተላለፉት። እንግዲህ ከዛ በኋላ የተቀረጹ አጀንዳዎች ምን ያክል ከዚህ መልእክት ጋር የሚተሳሰሩ ናቸው የሚለውን በአጀንዳዎች የምናይ ነው የሚሆነው። በአጠቃላይ ቀሲስ እንዴት አገኙት መግለጫው? አመሰግናለሁ። አንተ ቅድም እንዳነሳኸው በሁለት መንገድ መመልከት ማየት ምንችል ይመስለኛል። እኔ በተረዳሁት አንደኛ የብፁዕ ወቅዱስ አቡነ ማትያስ የቅዱስነታቸው የመክፈቻ መልእክት በተመለከተ ለብቻ በጣም መታየት ያለበት ጉዳይ ነው። ሁለተኛ ደግሞ ብፁዓን አበው ሊቃነ ጳጳሳት ተመድበው አጀንዳ የሚቀርጹ አባቶችን አጀንዳ ቀርጸው ያው ለውሳኔ መድረስ የሚችል ጉዳዮችን ቀርበዋል። እነሱ ላይም የተወሰነ ሀሳቦች ማንሳት ያለብን ይመስለኛል። ሁለት ነጥቦች በቅደም ተከተል የምናቀርብበት ምክንያት ምንድን ነው? ምእመኑ አጠቃላይ ያለበትን ይህ አሁን ያለንበት ሁኔታም እንደሚመስል ግንዛቤ ከመስጠት አንጻር ነው። ምክንያቱም በየቦታው በየሚዲያው በተለያየ አጋጣሚ እንደየግለሰቡ የተለያዩ ጉዳዮችን ከተለያየ ጉዳይ ጋር እያይዞ የማቅረብ ልምዶች ስላሉ ከጊዜ ወደ ጊዜ እየገፉ ስለመጡ በትክክል አሁን ያለበት ሁኔታ ምን ይመስላል፣ የቅዱስ ፓትርያርኩ መልእክት ምንድን ነው አጠቃላይ ጭብጥ ሀሳቡ፣ ከዛ ደግሞ እንደገና ተመርጦ የቀረቡ አጀንዳዎችስ ማዕከል የሚያደርጉት ሀሳብ ምንድን ነው የሚለው እነሱ ጉዳዮችን ማየት ያስፈልጋል። ትልቁ ነገር ነጥቦች ከማየታችን አስቀድሞ በዚህ አጋጣሚ የቅዱስ ሲኖዶስ ምልዓተ ጉባኤ በዓመት ሁለት ጊዜ ይካሄዳል ይታወቃል። እና በየጊዜው እንደሚታወቀው እንግዲህ ግለሰቦችን አጀንዳዎችን የማስለውጥ አቅጣጫ የማስለወጥ የማስቀየር ጠባይ ይታይባቸዋል። በየጊዜ ይሄ ወሬ በማስወራት የማይሆን ስም በመለጠፍ ያ ብቻ አይደለም፣ ቀድሞ ጫና በመፍጠር ደግሞ እንዲሁ ብፁዓን አባቶቻችን በጉዳዮቹ ተማክረው ተወያይተው ትክክለኛ ውሳኔ ወደ መወሰን እንዳይመጡ ማይሆን ጫና የመፍጠር እንቅስቃሴዎች ቀድሞ የነበረን አሁንም ጭምር የምናየው ነው። ትንሽ ይሄ ጥንቃቄ የሚያስፈልገው ጉዳይ ይመስለኛል። እንደ መልእክትም ጭምር እንዲሆን ነው። የተሻለ ሀሳብ ማቅረብ ካልተቻለ፣ የተሻለ ጉዳይ ማቅረብ ካልተቻለ የሚሻለው ዝምታ ይመስለኛል እኔ። ምክንያቱም ምንም ተወሰነ ምን ምንም ቀረበ ምን አሁን ስብሰባ እየተካሄደን ያለው ምልዓተ ጉባኤ እንግዲህ ጉዳዮችን ማየት የሚችልበትን እድል አሁን ተፈጥረዋል። ስለዚህ ብፁዓን አባቶቻችን አሁን ባሉበት መንገድ ላይ ባለው እውነት ላይ ማዕከል አድርገው ጉዳዮቹ እንዲያዩ እንዲመለከቱ መተው የሚሻል ይመስለኛል እና በተለያየ ምክንያት ሀሳቦችን ማዕከል እያደረጉ ጫና ባይፈጠር ጥሩ ነው ብዬ አስባለሁ። እኔ በመንፈስ ቅዱስ የሚመራ ጉባኤም እስከሆነ ድረስ ቀሲስ፣ ይሄ ተገቢ ነው ብዬ ነው የማስበው። በተለይ አጀንዳዎችን ቀድሞ መስጠትም ነገር በእኛ በምዕመናን ዘንድ ይታያል። ከመንግስት አካባቢም ያሉ ጉዳዮች ቀደም ብለው ይወሩና እንደዚህ አይነት ጉዳዮች ናቸው የሚታዩት፣ እንደዚህ አይነት ጉዳዮች ምላሽ ይሰጣቸዋል የሚሉ ነገሮች ይነሳሉ። እርግጥ ነው በኋላ ጠለቅ ብለን ወደ አጀንዳዎቹ እናያቸዋለን። ይቅርታ። እውነት ነው፣ ምንም ጥርጥር የለውም። ምንድነው ነጥቡ መሰለ፣ ይሄ ትክክለኛ የሆነ ውሳኔ ወደ መወሰን እንዳይመጡ እንቅፋት ሊሆንባቸው ይችላል ከሚል እሳቤ አንጻር ነው። ምክንያቱም አሁን እንደምታየው ቤተክርስቲያናችን የምትፈተንባቸው በኋላ የምናያቸው ቅዱስ ፓትርያርኩ የተናገሯቸውና እንዲሁም ደግሞ ያልተጠቀሱ ጉዳዮችም አሉ። እንደ ቤተክርስቲያን የምንፈተንበት ዋጋ እየከፈልንባቸው ያሉ ጉዳዮች አሉ። እነዛ ጉዳዮች ከፖለቲካ ተቋማት ጋር የሚያያዙ ሊሆን ይችላሉ፣ ከመንግስት ጋር የሚያያዙ ይኖራሉ፣ ከግለሰብ ጋር የሚያያዙ ከተቋማትም ጭምር የሚያያዙ ይኖራሉ እና ከዛ በነፃ በሆነ መንገድ ማየት የሚችልበት እድል እንዲፈጠር ቢያንስ ቢያንስ በጸሎት ማገዝ፣ ምክንያቱም ስብሰባ መሆኑ ስለማይቀር እየሆነም ስለሆነ በጸሎት ማገዝ፣ ከዛ ባለፈ ግን ዝምታን ማዕከል ማድረግ የሚያስፈልግ ይመስለኛል። ከዚህ ባለፈ ግን እንግዲህ ወደ መጀመሪያ ጉዳያችን እንደምናየው ቅዱስ ፓትርያርኩ እንግዲህ
የቅዱስ ሲኖዶስ ምልዓተ ጉባኤ ሰብሳቢ ናቸው እዛ ሀገረ ቤተክርስቲያን እና ቃለ ዓዋዲ ላይ እንደተቀመጠው። ስለዚህ ከሚጠበቅባቸው ኃላፊነት አንጻር በአመት ሁለት ጊዜ እና እንዲሁም ደግሞ አስቸኳይ ጉባኤያትም ካሉ የመሰብሰብ ስብሰባዎችን የመጥራት ጉባኤያትን የመጥራት ኃላፊነት አለባቸው እና ከዚህ አንጻር ነው ቅዱስ ፓትርያርኩ ለቅዱስ ሲኖዶስ አባላት የእንኳን ደህና መጣችሁ እና የመክፈቻ መልእክት ቃለ ቡራኬ ያስተላለፉት። እንግዲህ መነሻ ያደረጉት በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ያለው የቅዱስ ጳውሎስ ቃል ነው። ወንድሞቻችን ሆይ በጌታችን በኢየሱስ ክርስቶስ እንለምናችኋለን የሚለው ሐሳብ ማዕከል አድርገው የቆሮንቶስ ቤተክርስቲያን ትቸገርበት የነበረ ችግር እንድትላቀቅና ነፃ እንድትወጣ ቅዱስ ጳውሎስ ማዕከል አድርገው የጻፈውን ሐሳብ መሰረት አድርገው ቅዱስ ፓትርያርኩ መልእክታቸውን አስተላልፈዋል። እንግዲህ የሐዋርያው ቃል ካስቀመጡ ከተነተኑ በኋላ ለብፁዓን ሊቃነ ጳጳሳት ለቅዱስ ሲኖዶስ አባላት ማለታችን ነው የተናገሯቸው ጉዳዮች አሉ። ቃል በቃል ያስተላልፉት መልእክት አለ። ቤተክርስቲያን ያለፈችበት የመከራ ጊዜ እንደ መግቢያ ሐሳብ አንስተዋል። ቤተክርስቲያን በውስጥም በውጭም ብዙ መከራዎችን እንዳለፈችና ብዙ ፈተና አይታ እንደመጣች ራሱ ፈተና ከቤተክርስቲያን ተለይቶ እንደማያውቅ ቃል በቃል ቤተክርስቲያን ከፈተና ተለይታ አታውቅም የሚል ነጥብ አንስተው ነው ያለፉት። ከዛ በኋላ ግን ቅዱስ ፓትርያርካችን ቃል በቃል በዚህ ጉዳይ ያንሱትና ተጨማሪ ሐሳብ ባያክሉበትም ግን ይህን ጉዳይ ብቻ ይዘን ብዙ ነገር ለምሳሌ ካየነው በቤተክርስቲያናችን ላይ የቤተክርስቲያኒቷ ስርዓትን ያለመጠበቅ አንዱ በጣም የምንቸገርበት ጉዳይ ነው። ከታች እስከ ላይ ድረስ ስርዓትን ያለመጠበቅ ማስጠበቅ የሚገባቸው አካላትም ጭምር ያለማስጠበቅ ችግር ከጊዜ ወደ ጊዜ በጣም አይሎ የመጣበት መንገድ ነው። ያ ብቻ አይደለም። አንድ ኦርቶዶክሳዊ አማኝ አንድ ኦርቶዶክሳዊ አገልጋይ ኦርቶዶክሳዊ አማኝ መሆን እንደሆነ የሚታወቅበት መንፈሳዊ ባህል አለው አይደለ? መገለጫ አለው፣ እሴት አለው። ያንን ከጊዜ ወደ ጊዜ የተሸረሸረ መምጣቱ ማንሳት የሚቻል ይመስለኛል። ይሄ በጣም አደገኛ ነው። በተለይ ደግሞ ከዚህ ከምንፍቅና ዓለም ጋር ከ1990ዎቹ ወደዛ አካባቢ የነበረ እንቅስቃሴ በውስጥ የነበረ ሰው ወደ ውጭ የማውጣት ልምምድ እንደነበረው ይታወቃል። ከጊዜ በኋላ በተለይ ደግሞ ከ90ዎቹ መጨረሻ ወዲህ ደግሞ ከሆነ እንደ ሀሳባቸው ከሆነላቸው ያው አይሆንም፣ በእርግጥ ስራም ስለሚሰራ እንጂ ባለበት ምእመኑ ባለበት የመረከብ ስራ መስራት ሀሳብ ማዕከል አድርገው ሲሰሩ ቆይተዋል። ሙከራዎችም ለማድረግ ሲንቀሳቀሱ እናያለን እና ያንን ሊያመጣ በሚችል መንገድ ይታያል። ስለዚህ አንድ ሰው ኦርቶዶክሳዊ ምእመን ኦርቶዶክሳዊ አገልጋይ እንደሆነ የሚታይበት የሚታወቅበት መገለጫ እሴት አለው እና ያንን አሁን ከጊዜ ወደ ጊዜ እየጣልን መምጣታችን በቅዱስ ፓትርያርኩ የተነሳው ሀሳብ ይህን አንዱ ማንሳት ይቻላል ነው። ሌላ ግን ኃላፊነት በጎደለው አገላለጽ የተሰነዘሩ በጎቻችን ወይም ምእመናንን ከበረቱ በሚያስኮበልል መንገድ የመጣንበት መንገድ ደግሞ አለ። አንዱ ዘረኝነት ነው። ከዛ ባለፈ ደግሞ እንዲሁም ሲመት ነው። እንግዲህ ህገወጥ ሲመት አለ። ከዛ ደግሞ እንዲሁ በጣም ከባድ የተባለ ደግሞ ከጊዜ ወደ ጊዜ እያደገ የመጣ ደግሞ እንዲሁ ሙስና ደግሞ አለ። ይሄ በጣም በተደጋጋሚ ሲነሳ የነበረ ነው። ይሄ ሌሎች የእምነት ተቋማትም ጭምር የሚደነግጡበት ውስጥ ያለ ሰው ጭምር ደግሞ የሚሳቀቅበት መንገድ አንዱ ጤናማ በሆነች ቤተክርስቲያን ላይ ጤናማ የሆነ መንገድ አለመቆ ልምምድ ከጊዜ ወደ ጊዜ እያደገ እንደመጣ እናያለን ነው። ይሄ ደግሞ ለአማኙ በጣም ከባድ ጫና ይፈጥራል የሚል ሀሳብ ማንሳት ይቻላል ነው። ከዚህ የተነሳ ቅዱስ ፓትርያርካችን ቃል በቃል እንደተናገሩት ድርጊቶቹ አሁን የተገለጹና ያልተገለጹ ድርጊቶች በጎቻችን ዘንድ የነበረንን ተሰሚነት ማለት መሪዎች ማለት ነው፣ መሪዎች የነበራቸውን ተሰሚነት ብፁዓን አባቶቻችን ካህናት የነበራቸውን ተሰሚነት ከጊዜ ወደ ጊዜ ተደማጭነቱ እየቀነሰ እንደመጣ እንዲሁም ደግሞ በምእመናን ብቻ አይደለም በውጭም ጭምር ተደማጭነታ ከጊዜ ወደ ጊዜ እየቀነሰ እንደመጣ በቅዱስ ፓትርያርካችን በኩል የቀረበ ሀሳብ በዚህ መንገድ ይሄ ማየት ይቻላል ነው። በጣም ትልቁ ነገር ግን ከዚህ ጋር ተያይዞ ማንሳት ያለብን ጉዳይ ደግሞ እንዲሁ ቅዱስ ፓትርያርኩ ያነሱት ሀሳብ ምንድን ነው? ከኦርቶዶክሳዊ ቀኖናና ስርዓት ውጪ በሆነ መንገድ ወይም ባፈነገጠ መንገድ ራስን በራስ የመሾም አባዜ ከጊዜ ወደ ጊዜ
የተለማመድ ነው መጥቷል ነው አሁን ቀላል ነገር ነው ዋይ ነገለ ተሽሟል እንዴ ተሽሙ እንዴ የሚል ጉዳይ እንዲሁ እንደ ቀላል እናነሳው አርጎናል የሚል ሐሳብ ተነስተዋል በአጠቃላይ የቆሮንቶስ ቤተክርስቲያን የፈተነ መልያየት በቤተክርስቲያናችንን ብቅ ጥልቅ ያለ ከጊዜ ወደ ጊዜ የፈተነ እንደመጣ ተነስተዋልና የፈተናው መስየ ውጫዊ ሳንካ ባይጠፋበትም የውስጣችን ግን በጣም ከባድ እንደሆነ ነው በተለይ በዚህ የቤተክርስቲያን ታሪክ ባለሙያዎች እንደሚናገሩት እና እንደሚጽፉት በውጭ ያለ ፈተና ለመቋቋም መጀመሪያ በውስጥ ያለው ጥንካሬ ከጊዜ ወደ ጊዜ ማስተካከል ይፈልጋል ውስጥ ጠንካራ ካልሆንክ ውጭ ላይ ምንም ያሚያል ተጽኖ መፍጠር አይቻልምና ከውጭም የሚመጣብን ጫና ለመቀነስ መጀመሪያ ውስጣችን ማጥራት ማስተካከል ማረም ማቃናት እንደሚያስፈልገን ጠቅለል ባለ መንገድ ቅዱስ አባታችን አስቀምጧል ሌሎች የተነሱ ሐሳቦችም አሉ አንተነታያቸው ልጋብዘኝ መልካም ቀሲስ እንግዲህ ሰፊ ጉዳዮችን እርሷን ስለተዋቸዋል እንግዲህ እንደሚታወቀው በተለይ ቅዱስነታቸው ቤተክርስቲያን አሁን ካለችበት ነባራዊ ሁኔታ ጋር ተያይዞ በመመናን አይደለም በታላቁ ቅዱስ ሲኖዶስ ይቅርና በእኛ በተናናሾች እንኳን በመመናን ዘንድ እጅግ የሚያንገበግቡን በቤተክርስቲያናችን እለት እለት የምናያቸው የውስጥ ፈተናዎች ምንላቸው ደሞ ወይ ከውጭ ለመጣው ትልልቅ የፈተና መደላደልን የፈጠሩ የውስጥ ሰዎች እንዳሉ በግልጽ ያያየን ያለንበት ዘመን ላይ ነው ምንገኘውና እንደው ምናልባት ከሱ ጋር ተገናኝቶ በተለይ ያሁን ቅዱስ ሲኖዶስ ምላተ ጉባኤም የተጠበቀበት ዋንኛ ጉዳይ ይሄ ነው ብዬ ነው ማስበው ምክንያቱም በየአካባቢው በተለይ ይሄ ሲመት የመካሄዱ ነገር በስፋት እየተከናወነ ነው ያለው እንግዲህ ማን አይዟችሁ እንደሚልም ምንም የሚታወቅ ነገር የለም በየአካባቢው እየከተለ ነው ይሄ ነገር ሰዎች እርስ በርስ የመሽዋሽዋ ምንትናቸው ይሄ እዚያ ባዚ ውስጥ መግባታቸው ዛሬ መጣ ነገር አይደለም ከትላንትና ጀምሮ ያያየነው ነው በእኛ እንግዲህ በተለይ ከ2015 ጀምሮ ይሄን ነገር በሰፊው ያያየነው ይሄ እከለ ያድርጎታል ለኔ ስለምን ይቅርብኛ አይነት ነገር ስንመለከት ቆይተናል ምናልባት ቀሲስ ከዚህ ጋር ተያይዞ እንግዲህ በተለይ ከሁሉ በላይ በተለይ ሰላምና አንድነት ደግሞ ቅዱስ ሲኖዶስ ውስጥ አለመኖሩ ለዚህ ትልቅ መደላደል እንደፈጠረ ነው ሎስ አባላት ውስጥ አዎ ትልቅ መደላደል እንደፈጠረ ነው ምክንያቱም ምንድነው የውስጥ ሰዎች ስላልተስማሙ በተፈለገው በዛች በተከፈተው ቀዳዳ ሁሉ እየተገባ ብዙ ስራዎችን ሲሰሩ ተመልክተናል አይተናል በእኛ አድሚ አሁን ካለንበት ከቅርብ ጊዜ ወዲህ እንኳን እንግዲህ ምናልባት ቀሲስ በተለይ ለሌሎችም እድል የሚፈጥረው ይሄ ነገር እንዴት ነው ብለን ነው ቅዱስነታቸው እንደተናገሩትም እንግዲህ ከዚህ ከገንዘብ ፍቅር ጋር ተገናኝቶ ብቻ የተለያዩ ክፍተቶች ቅዱስ ሲኖዶስ ላይ እንዳሉ በአባላቱ ላይ የሚታዩ ክፍተቶች ለውጭው ትልቅ እድል እንደፈጠረ ነግረውናል ነገር ግን በዛ ውስጥ ለውስጥ ያሉ አሰራሮችን በመጣጠስ ቋሚ ሲኖዶስን ለመበተን የሚሰራው ስራ ምንድነው እንዳማራጭ ሆኖ የመጣው ነገር ሲባል በተለይ በመልካም አስተዳደርና በዚህ በቂም በቀል ያሳበቡ ነው ነገሮች እየተሰራ ያለው በሰፊው ይሄም ነው እንግዲህ በቤተክርስቲያናችን በተለይ ቅዱስነታቸው መልእክት ካስተላለፉ በኋላ በብዙዋኑ ዘንድ በትልቁ ሲነገር የነበረው ጉዳይ ይሄ ነው ምክንያቱም ቤተክርስቲያናችን ያስተዳደር ጉዳይ ነው ጥያቄ ሆኖ ለሲመት እየዳረገ ነው ያለው በተለይ አገረ ስብከቶች ከሚመደቡባቸው ሊቃነ ጳጳሳት ቁጥር ጋር ተያይዞ ከዚህ ከቋንቋ ጋር ተያይዞ የሚነሱ ጉዳዮች አሉ። እንደዚሁም ደግሞ አስተዳደራዊ በደል ደርሶብናል የሚሉ አካባቢዎች ሁሉ እየተነሱ ነው እንግዲህ ይሄን ሲመት ያከናወኑ ያሉት። ስለዚህ ምንድነው በዋናነት እነዚህ ትኩረት ተሰጥቷቸው ተወያይተንባቸው በተለይ ደግሞ ይሁን ይሄ ውሃ ማያነሱ ምክንያቶች አሉ። ቅዱስ ሲኖዶስን ለሁለት ለሶስት ለመክፈል የሚመጡ ምክንያቶች እንደው ቤተክርስቲያኗ እየሰራች ያለችው ስራ ራሱ ስራዋን ራሱ ድፍጥጥ አድርጎ ሙሉ ለሙሉ እየሰራች አይደለም በሚል መልኩ ነው እየመጡ ያሉትና እንደው በተለይ ቀሲስ ባለፉት ጊዜያቶች ከ2015 ዓመተ ምህረት ጀምሮ ይሄ ሲመት በሚከናወንበት ሰዓት እየተባለ ያለው አንድ ችግር ሲፈጠር ለአንደኛው አካል ይሰጣልና ቅዱስነታቸው አሁን እንደተናገሩት እነዚህን ይሄ ነገር ችግርን ለተወሰነ አካል በመለጠፍና እሱን ብቻ ተጠያቂ በማድረግ ንጹህ መሆን አይቻልም ሲሉ ነው መልእክት ያስተላለፉት ምክንያቱም ሁሉም ጓዳው ቢፈተሽ እንግዲህ ከዚህ የተለየ ነገር አይገኝም እነዚህ ምክንያቶች የምንላቸው ነገሮች እያንዳንዱ ጓዳ ላይ ገብቷል ቤተክርስቲያንን ለዚህ ያበቃት ይሄ ነገር መሆኑን ምእመናን በተደጋጋሚ እንደው በዙሪያችን እንኳን ካሉ ካጥቢያችን እንኳን የምናየው ነገር በጣም ብዙ ጉዳዮች አድገው ነው ዞሮ ዞሮ ቅዱስ ሲኖዶስ ላይ የሚደርሱትና ምናልባት በተለይ
አቦ ሊቃነ ጳጳሳት ጋር የሚደርሱ ትልልቅ ጉዳዮች ከታች የሚጀምሩ ናቸው፣ ከአጥቢያ የሚጀምሩ ናቸው። በተለይ ከዚህ ከአስተዳደራዊ በደል ጋር ከምን ጋር ተያይዞ እና እንደው ለዚህ ደግሞ ሕግና ስርዓትን ማዕከል አድርጎ መስራት ተመራጭ መፍትሄ ነው ተብሏል። እንግዲህ እንደሚታወቀው ከዚህ በፊትም ቀሲስ የመጡ እነዚህ ከሲመት ጋር ተያይዞ የመጡ ክፍተቶችን በመንግስት ደረጃም ተያይዞ በቤተክርስቲያኗ ሕግና ስርዓት መሰረት ዳኝነት እንዲሰጠው የተለያዩ ስራዎች ሲሰሩ ቆይቷል። እንግዲህ እነዛ ስራዎች ከተሰሩ በኋላና ደግሞ ሲመት ውስጥ ሊገቡ የቻሉበትን ምክንያት በተለይ በህገ ወጥ መንገድ ሲመት የተቀበሉ ሰዎች ያንን ሊፈጽሙበት የቻሉትን ምክንያቶች ዘርዝረው ሲያስረዱ ቆይቷል። እሱ ጋር ተገናኝቶ ደግሞ መንግስትም ቁጭ አድርጎ አወያይቶ እንግዲህ ሹመት የሚገባቸውም ሹመት ተሰጥቷቸዋል፣ በስምምነት ማለት ነው። ግን እነዛ በተለይ ደግሞ በህገ ወጥ ሹመት ውስጥ ገብተው የነበሩ አባቶቻችን ተመልሰው ወደ ቅዱስ ሲኖዶስ አባልነት ገብተው በይቅርታ ወደ ስራ ከገቡ በኋላ ምን ያክል ፍሬያማ ስራ ሰርተዋል። በተለይ ከነሱ ጋር ተያይዞ ህገ ወጥ ሲመት ሲካሄድ በቁጥር በዛ ያሉ ነበሩ አይደል? በተለይ በኦሮሚያ አካባቢ ውስኖቹ ናቸው ወደ አገልግሎት የገቡት። ዛሬም ግን ከነሱ ጋር የተገነጠሉ አባቶች ነን የሚሉ ደግሞ ቤተክርስቲያኗ ላይ ዘመን የማይሽረው ጠባሳ እያሳረፉባት ነው ያሉት። እነዛን አካላቶች አምጥቶ ማናገር ራሱ የነዚህ ሰዎች ኃላፊነት ነው። ስለዚህ በአስተዳደራዊ በደልም ይሁን በተለያዩ ጉዳዮች ጥያቄ ሲያነሱ የነበሩ ሰዎች ያንን ጥያቄዎች መመለስ የሚችሉበትን ወንበር አግኝተዋል፣ ቦታ አግኝተዋል ብዬ አስባለሁ። በተደጋጋሚ የምንለውን ጉዳይ ግን ከዛ በኋላ እየተሰሩ ያሉ ስራዎች ምንድን ናቸው መፈተሽና ለምዕመናን ደግሞ ሪፖርት መቅረብ አለባቸው። ምናልባት አንዳንድ ሀገረ ስብከቶች ላይ ቀሲስ፣ ከዚህ በፊትም የተነሳው ጥያቄ ምንድን ነው? ሁለት ሶስት ሀገረ ስብከቶችን ደርበው ሊቃነ ጳጳሳት ይይዛሉ፣ ስራ ሊሰሩ አይችሉም የሚል ጥያቄዎች ይነሳሉ አይደል? እሱን ጥያቄ ለመመለስ በተለይ ሀገረ ስብከቶች ለአንዳንድ ሊቃነ ጳጳሳት እንዲሰጡ እየተደረገ ነው ያለው። ግን አንድ ሀገረ ስብከትም ተይዞ እየተሰራ ያለው ነገር ምንድን ነው? በተለይ ጥያቄ የሚነሳባቸው አካባቢ የነበሩ እነ ወለጋ አካባቢ ምንድን ነው እየተሰራ ያለው? አዳዲስ የተሾሙ አባቶች ምንድን ነው እየሰሩ ያሉት ከተባለ እሱ ጥያቄ የሚያስነሳ እሱ ነው። አሁን በምዕመናን ዘንድም ከፍተኛ ቅሬታ እየፈጠረ ያለው ምክንያቱም ይሄ እርቅ ተፈጥሯል። እርቅ ከተፈጠረ በኋላ ስራዎች እየተሰሩ በአግባቡ እየተገመገሙ ነገሮች እንዲከናወኑ ትልልቅ አማራጮች ተወስደው ነበረ። በተለይ ይሄ ከቋንቋ ጋር ተያይዞ ቀሲስ ኮሌጆች በየሀገረ ስብከቱ እንዲከፈቱ እነዚህ ነገሮች ቅዱስ ሲኖዶስ መከታተል ቢገባውም ግን የሀገረ ስብከቱ ሊቃነ ጳጳሳት ደግሞ ይህን ስራ በበላይነት መስራት መቻል ያለባቸው ይመስለኛል። ምናልባት እንግዲህ ቅዱስነታቸው እነዚህ ስራዎች ሳይሰሩ እነዚህ ናቸው በመልካም አስተዳደር ከዛ በቂም በቀል ቤተክርስቲያኗ ላይ በተለይ ደግሞ በገድላት በስንክሳር ውስጥ እየገቡ ብዙ ነገሮች ቤተክርስቲያን ላይ በተለይ እነዚህ አሁን በስርዓጽ የሚገቡ ባለፈው ሳምንትም ዳሰሳችን ላይ አንስተ ነው ነበረ። የመጽሐፍ ቅዱስ ማህበርም ይህንን ነገር በተደጋጋሚ እያነሳ ነው ያለውና በመጽሐፎቻችን ላይ እየገቡ ያሉ በስርዓጽ እየገቡ ያሉ የታሪክ የማጠልሸት ጉዳዮች ከገድላት ጋርም ተገናኝቶ እንደዚህ አይነት ጉዳዮች እየተነሱ መምጣታቸው ቤተክርስቲያንን አሁን ላለችበት ይሄ የቂም በቀል መወጫ እንድትሆን እያደረጋት ያለው እንደዚህ አይነት ጉዳይ ነው። እነሱ ጉዳዮቹ ምንድን ናቸው? ቀጣይ ስራ ምንድን ነው መሰራት ያለበት የሚለውን ቤተክርስቲያን ቀረብ ብሎ ተነጋግሮ መሰራት እንዳለበት እንጂ በእነዚህ ቂም በቀሎች መነሻነት ግን ቤተክርስቲያንን ደግሞ ለዘላቂ ችግርና ለዘላቂ ፈተና የሚዳርጋት ስራ መሰራት እንደሌለበት እነዚህ ጉዳዮች እንደ ውሃ የማያነሱ ጉዳዮችም እንደሆኑ ቅዱስነታቸው እንግዲህ አንስተውታል። ምናልባት ቀሲስ እንግዲህ ተበደለን የሚሉ በርካታ ሰዎች ናቸው እየተነሱ በተለይ ሲመት የሚያካሄዱት እና ቅዱስነታቸው እንዳስተላለፉት መልእክት ከሆነ ይሄ በደልን ምክንያት በማድረግ ወይ ደግሞ ቂም በቀልን ምክንያት በማድረግ ቤተ ክርስቲያኗን ለዘላቂ ችግር እንዳንዳርጋት ቀረብ ብለን መነጋገር አለብን፣ መፍትሄ ማምጣት አለብን። በተለይ በደልን በካሳና በእርቅ በይቅርታና በምህረት መዝጋት፣ ተመሳሳይ በደል እንዳይፈጸም አስተማማኝ የሆነ ተቋማዊ ስርዓት ማበጀት መልካም ፈሊጥ ይሆናል ነው ያሉት። እና አሁን ይሄ ተበደለን የሚለውም አካል አለ ተቀራርቦ በመነጋገር በዘላቂነት ቤተ ክርስቲያንን ለነገ ማስተላለፍ ተገቢ ነው። እስከዛሬ እየተሸጋገረች እንግዲህ ከትውልድ ትውልድ ቤተ ክርስቲያናችን እዚህ ደርሳለች። አሁንም ያለው ትውልድ ኃላፊነት አለበት ነው። በተለይ እኔ ቀሲስ፣ እንደዚህ አይነት ጉባኤዎች ሲኖሩ በቤተ ክርስቲያናችን አባቶች ላይ አጀንዳ በመጣል የምንጠመደው ምዕመናንም ጭምር ነን። ይህን አጀንዳ ማየት አለባቸው፣ ይሄ ጉዳይ ቀዳሚ መፍትሄ ይፈልጋል የሚሉ ጉዳዮችን እርግጥ ነው አጀንዳዎች ሲቀረጹ ወደ ምዕመናን
መውረድና ከመመናን አጀንዳዎችን መውሰድ ያስፈልጋል። እሱም በኋላ ምን ያየው ነው የሚሆነው። ነገር ግን ደግሞ በተለይ አባቶቻችን ጉባኤው በመንፈስ ቅዱስ ይመራል እስከተባለ ድረስ መንፈስ ቅዱስ ያቀበላቸውን እንዲናገሩና እንዲወስኑልን በጸሎት ማገዝ ነው እንጂ ያለብን ተገቢ ያሉን አስተያየቶችን አሁን ልክ ጉባኤው ከመጀመሩ በፊት እንደዚህ እንደዚህ አይነት ነገር ሊከናወን ነው፣ መጪው የቅዱስ ሲኖዶስ ምልዓተ ጉባኤ ይሄን አጀንዳ ሊያጸድቅ ነው፣ ከመንግስት ጋር እንደዚህ እንደዚህ አይነት አጀንዳዎችን ውይይት እያደረገ ነው የሚሉ ጉዳዮችን ቀድሞ ይሄ አጀንዳ ማስያዝ አይነት ጉዳዮችን በእኛ በምዕመናን ዘንድም ይታያል። በተለይ እኔ አሁን የማህበራዊ ሚዲያ ላይ ያለ እንደዚህ አይነት አጀንዳዎችን ቀድሞ ቅዱስ ሲኖዶስ እንደዚህ ሊያደርግ ነው ወይ ደግሞ ገዳማትን ባለፈውም ከእርሶ ጋር በሰፊው አንስተናል፣ ገዳማቶችን እንዲህ ሊሆኑ ነው እንዲገጠማቸው እያሉ ቀድሞ ጉዳዮችን በማጫጫህ የሚሆን ነገር ያለ አይመስለኝም። እና እንደዚህ አይነት ስራዎችን የሚሰሩ ሰዎች አሉ። በተለይ ቅዱስ ሲኖዶስ ምልዓተ ጉባኤን ደግሞ እንደዚህ አይነት ነገሮችን ልናነሳበት የምንችለው አይደለም። ምክንያቱም ጉባኤው ቀደም ሲል እንዳነሳ ነው ስለሆነ ትልቅ ጉባኤ ስለሆነ ማለት ነው። ቀሲስ እንደው ምናልባት ለእነዚህ ለውስጥ ፈተናዎች እንደ ትልቅዬ ጉዳይም የሀገራችን አለመረጋጋትና ሀገሪቱ ያለችበት ተደጋጋሚ ጦርነትም አንዱ ለፈተናችን ምክንያት ነው ከተባሉ ጉዳዮች አንዱ እንደሆኑ ቅዱስነታቸው ገልጸዋል። ቀሲስ ምናልባት እነዚህ አሁን የሀገሪቱ ያለችበት የፖለቲካ አለመረጋጋት መልካም እድሎችን ፈጥሯል። በዚህ በፈጠረላቸው መልካም እድል ደግሞ በተለይ መምህራን፣ ካህናት፣ ምዕመናን፣ አብያተ ክርስቲያናት እየተዘጉብን ያሉት ጦርነቱ የራሱን የቻለ ጠባሳ ጥሎ እያለፈ ነው። ከባድ ጉዳትም ደርሶብናል። በተለይ ደግሞ አገልጋዮች ከቦታ ቦታ ወጥተው መግባት አልቻሉም። እንግዲህ በሱ በተለያየ ጊዜ የእኛ ቴሌቪዥንም የተለያዩ ጉዳዮችን ለምዕመናን አድሬስ እያደረገ ነው የሚገኘው። እንግዲህ እንደሚታወቀው በተለይ ቅዱስነታቸው እንዳነሱት ከሆነ ሀገሪቷ የገባችበት አሁን ያለችበት የሰላም እጦት ቤተ ክርስቲያናችን አሁን የውጭ ፈተና ተብሎ ለሚነሳው ወይ ደግሞ ለውጭ ፈተና የውስጥ መደላደል እንዲፈጠርም አሁን ያለው የፖለቲካ ሁኔታ ምቹ መደላደልን እንደፈጠረላቸው ተናግረዋል። እና አይደለም ለቤተ ክርስቲያናችን ለሀገር የሚተርፉ ሀሳቦች በቅዱስ ሲኖዶስ ምልዓተ ጉባኤ እንደሚነሱ ማሳያ የሚሆን ጉባኤ እንደሚሆን ተስፋ አደርጋለሁ ነው ያሉትና ከቅዱስነታቸው መልእክት ጋር ተያይዞ ቀሲስ የሚጨምሩት ሀሳብ ካለ እሱን እናንሳና ወደ ቀጣዩ ከዚሁ ጋር የተያያዘ ስለሆነ በተለይ ወደ አጀንዳ አርቃቂዎች እነማን ተመረጡ? ከዛስ በኋላ የተመረጡት አጀንዳዎችስ ምንድን ናቸው? ተገቢ ናቸው ወይ? ከዚህ መግለጫ ጋር ምን ያያይዟል የሚለውን ጉዳዮች የምናየው ይሆናል። ጥሩ፣ አንተ በደንብ አድርጋ አይተኸዋል። በእርግጥ አንድ ለሶስት ነጥቦች ብቻ ለመጨመር ያህል ነው። የቅዱስ አባታችን መልእክት በተመለከተ በጣም ሰፊ ጉዳይ ይዟል። በዚህ አሁን ባለን ሰዓት ብቻ የሚያልቅ ሀሳብ አይሆንም። ግን አሁን ያለንበት ችግር ምን ያህል ሰፊ እንደሆነ የሚያሳይ ነው። በጣም ሰፊ ችግር ውስጥ እንዳለን የሚያሳይ ነው። መጨረሻም ስታነሳው ነበር አንተ፣ በተለይ ደግሞ እንደ ሀገርም አሁን የወደቅንበት መውደቅ፣ አሁን ያለንበት አጠቃላይ ችግር ለቤተክርስቲያናችን ጭምር መትረፉ ምንም የሚያሻማ ጉዳይ የለውም። በተለይ እኔ እንደ አቋምም ቀጣይ ጊዜ መታየት አለበት ብዬ የማስበው ምንድን ነው፣ ቤተክርስቲያን ካለባት ኃላፊነት አንጻር በሚገባት አቅም አሁን ባላት አቅም ልክ መዘጋጀት እያለባት ሳዘጋጅ ቀርታ በዚህ ምክንያት ባለመዘጋጀቷ ምክንያት ወደ ሀገሪቷ ችግር እንድትሳብ አድርጓታል የሚል አቋም ስ መግባት እንችላለን። አሁን ካለ ውጤት አንጻር አይተን ማለት ነው። ምክንያቱም የሚመጡ ችግሮችን የመመከት ወይም ደግሞ እነዛን የማፍረስ ልክ የሆነ ጉዳይ ደግሞ ጠብቆ የማስተላለፍ አቅም ከጊዜ ወደ ጊዜ ስንፈተንበት የመጣንበት በየጊዜው ለሚመጣ ጉዳይ መተላለፊያ ስንሆን ነው የቆየ ነው እና ያንን መቀጠል የለበትም የሚል አቋምስ መግባት አለብን ብዬ አስባለሁ በደንብ ማለት ነው። ምክንያቱም እንደሚታወቅ ነው እንግዲህ በተለይ በአፍሪካ ላይ በኢትዮጵያ ብናየው በጣም የተረጋጋ የሚባል የፖለቲካ አቋም የሚታይበት አካባቢ አይደለም። ከጊዜ ወደ ጊዜ በጣም እንደምታውቀው ከሳምንት ከሳምንት አጀንዳ የሚቀያየርበት ሀገር ነው እና ያንን በተፈጠረ ጉዳይ ልክ ቤተክርስቲያናችን በሚመጡ አጀንዳዎችን የመሳብ አጀንዳዎቿ ሀሳቦቿን የመቀየር ጠባይ ከጊዜ ወደ ጊዜ እያየለ እንዳይመጣ እንዳንቸገርበት ተልእኳ እንዳዘነጋ ቤተክርስቲያን በጣም ክትትል ይፈልጋል። በተለይ ደግሞ የቅዱስ ሲኖዶስ አባላት ብፁዓን አባቶቻችን በአትኩሮት ሊሰሩባቸው ከሚገቡ ጉዳዮች አንዱ ይህንን ነው። በሀገር ላይ ለሚፈጠሩ ችግሮች ሁሉ አጠቃላይ ቤተክርስቲያን እንዳትሳብ ቀደም ያለ ስራ መስራት
የመከላከል ስራ መስራት ያስፈልጋል የሚል አቋም እንድንገባ የሚያደርግ ነው። ከዛ ውጪ ግን በርግጥ በኋላም የምናየው ይሆናል። ከዚህ ከሲመት ጋር የተያያዘ ጉዳይ ቅዱስ ፓትርያርኩ ሲናገር ቅዱስ አባታችን እንደ አቋም መወሰድ ያለበት ጉዳይ ምንድነው የሚለው ሐሳብ በግልጽ መነገር አለበት ብዬ አስባለሁ። አንደኛ ምንድነው አሁን ባለንበት መንገድ ሲመትን ወይንም ደግሞ ብዙአን አባቶችን በመሾም ወይንም ደግሞ ኤጲስቆጶሳትን በመሾም የሚገኝ መፍትሄ አለ ብሎ መወሰድ ራሱ ችግር ነው የሚሆነው አሁን። ስለዚህ አሁን ባለው መንገድ ላይ ችግሮቻችን በጥልቀት የማየት የመፍታት የሚፈታበት መንገድ የመዘርጋት ነው እንጂ እንደ ሀገርም እንደ ቤተክርስቲያንም አጠቃላይ ደግሞ አሁን ያለንበት መንገድ የብፁዓን አባቶች የኤጲስቆጶሳት ቁጥር ማነስ ችግር ያለብን አይመስለኝም። ይሄ በጣም ብዙ ጊዜ ሲነገር ስለነበረ ብዙ የሚያከራክር አይመስለኝም። እና ያለብን ችግር ሌላ ችግር እንደሆነ መታየት አለበት። ከሹመት ጋር የሚያያዝ ጉዳይ ራሱ የተወሰነ ጊዜ መዘግየት ያለበት ይመስለኛል ሀሳቡ። ምክንያቱም ችግሩ እሱ እንዳልሆነ መጀመሪያ መታመን አለበት። ይሄ የቅዱስ ሲኖዶስ አባላት አጠቃላይ በምልአት ጉዳዮች ማየት ካለባቸው ሀሳብ አንዱ ይህን ነው ብዬ ስለማስብ ነው። ከዛ ባለፈ ግን ምን ሀሳብ ሲነሳ ነበረ መሰለ ቀደም ባለ ጊዜያት ላይ አሁን ባይሆንም እኛም በግላችን ስንወያይ እንደነበረው ብፁዓን አባቶቻችን በተሟላ መንገድ አገልግሎታቸውን እንዲፈጽሙ እና ደግሞ በየጊዜው የሚገጥማቸውን የጊዜ ማጠር እንዳያጋጥማቸው በየዘርፉ ባለሙያዎችን ወደ ኃላፊነት ማምጣት ያስፈልጋል የሚል አቋም መግባት እንችላለን። ይሄ በንግ ላይ ይሄ መታየት የሚችልበት እድል መፍጠር አለብን። ከዚህ ከስብሰባ ውጭ በሆነም ሌላ ጊዜም ቢሆን ማለት ነው እና በየሀገረ ስብከቱ ወይም ደግሞ የየሀገረ ስብከቱ ሊቃነ ጳጳሳት በየዘርፉ በኢኮኖሚ ሊሆን ይችላል፣ በፖለቲካ ሊሆን ይችላል፣ በአስተዳደር ሊሆን ይችላል፣ በብዙ መንገድ ሊያማክሩ የሚችሉ ባለሙያዎችን በየሀገረ ስብከቱ ማምጣት ወደ ኃላፊነት ማምጣት በጣም አስፈላጊ ሆኖ ሊታይ ይችላል። ይሄ በጣም በየጊዜው የሚዘነጋ መታየት ያለበት ነጥብ ነው ብዬ አስባለሁ። ከዛ ውጭ ግን ምን ያህል ስራ እንዳለብን የሚያሳይ ነው። የቅዱስ አባታችን መልእክት ምን ያህል ስራ እንዳለብን የሚያሳይ ጉዳይ ነው። ቅድም በመልእክታችን እንዳስቀመጥ ነው አባቶቻችን በጸሎት ማገዝ፣ በዝምታ ጉዳይ ለነሱ በመተው ምንም ተወያዩ ምንም ተወሰነ፣ ዝሮ ዝሮ አሁን መንገድ ላይ የውይይት መንገድ ላይ የምክክር መንገድ ላይ ስለሆኑ ያንን በዝምታ በጸሎት ማለፍ የሚያስፈልግ የሚል ሀሳብ አለኝ። ከዛ ውጭ ግን በኋላ የምናነሳው ምናልባት እንደ አንድ ድክመት የምናነሳው ምንድን ነው የቅዱስ ሲኖዶስ ውሳኔዎችን በየጊዜው ወደ ምእመናኑ የማውረድ የማስተላለፍ ልምምድ የለንም እኛ እንደምታውቀውና ያንን ሊፈታ በሚችል መንገድ ትንሽ መልእክቱን የሚሰሙ አባቶቻችን እንዲሁም ደግሞ የሚመለከታቸው የመምሪያ ኃላፊዎችም ቢያስቡበት የሚል ሀሳብ እናመጣለን። ምክንያቱም አንደኛ ታሪክ ነው፣ ሁለተኛ ደግሞ ነገም ለብዙ ጉዳይ እንደ ምንጭ ሆኖ ሊጠቅመን ይችላል፣ ለብዙ ነገር ማለት ነው እና ነገ ሊጠቀስ የሚችል ሕግ የሚገኝበት መንገድ ሊፈጠር ስለሚችል ያንን ሰብሶ በየጊዜው ማስቀመጥ፣ ሰው እንዲመለከተው እንዲያዩ ማድረግ አስፈላጊ ነው ብዬ አስባለሁ። ከዛ ባለፈው የቀጣ ጉዳይ ብናልፍ እኔ ምናልባት ቀሲስ እንደው ከቅዱስ ሲኖዶስ ምልአተ ጉባኤ በፊት ቀደም ብሎ አሁን ወደ ተያዙት አጀንዳዎች ስንገባ የምንመለከተው ነው የሚሆነው። የማህበረ ቅዱሳን ቴሌቪዥን የተለያዩ መርሃ ግብሮችን እያሰናዳ ወደ ተመልካች ሲያደርስ ቆይቷል። ምናልባት አሁን የተነሱ ጉዳዮች ብዙዎቹ የተነሱ ጉዳዮች በተለይ መፍትሄ የሚፈልጉ ጉዳዮች በተደጋጋሚ በቴሌቪዥንም ሲነሱ የነበሩ ጉዳዮች ናቸው። ወደ ቅዱስ ሲኖዶስ አሁን እንግዲህ አጀንዳ ሆነውም እየተነሱ ያሉ ጉዳዮች ማለት ነው ውይይት የሚሹ ጉዳዮች እንደሆኑ በተደጋጋሚ በምእመናንም በሚመለከታቸው የቤተ ክርስቲያናችን አባቶችም ሲነሳ ቆይቷል። እንግዲህ እነዚህ አጀንዳዎች ወደዚህ መምጣታቸው ይበል የሚያሰኝ ነው። ምናልባት እንግዲህ ቀሲስ በተለይ ግንቦት 21 ቀን በጸሎት መርሃ ግብር ከተጀመረ በኋላ ወደ አጀንዳዎቻችን ከመግባታችን በፊት ወደ 7 የሚደርሱ ሊቃነ ጳጳሳት ናቸው በአጀንዳ አርቃቂነት የተሾሙት። ምናልባት ለማስታወስ ያክልም ለተመልካቾች ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ቀለሜንጦስ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ዮሴፍ፣ ብፁዕ አቡነ ሩፋኤል፣ ብፁዕ አቡነ ሪያቆስ እና ብፁዕ አቡነ ገብርኤል ናቸው እንግዲህ በአጀንዳ አርቃቂነት ተሰይሞ የነበረው። እነዚህ አባቶቻችን ናቸው እንግዲህ ወደ 21 የሚደርሱ አጀንዳዎችን አርቅቀው ለቋሚ ሲኖዶስ ያቀረቡት ማለት ነው። ምናልባት ቀሲስ ወደ 21 የሚደርሱ አጀንዳዎች ናቸው። ነገር ግን በተለይ በመጀመሪያ ደረጃ
እንደ አጀንዳ የተቀመጠው አጀንዳ ቢሆን አልመሰለኝም ሁለተኛው ነው የሚጀምረው ምክንያቱም የቅዱስ ሲኖዶስ አመታዊ የሥራ ክንውንን በተመለከተ የሚለው የሥራ ክንውንና ይሄ ሪፖርትና አቀድ የተለመዱ ነገሮች ናቸው በማንኛውም ጉባኤ ላይ ቢየንም ማስበው እንግዲህ ከዛ በመቀጠል ግን በተለይ አንዳንድ አጀንዳዎች ቀሲስ ቀጥታ ከመንግስት ጋር የሚገናኙ መንግስት እየሰራቸው ካሉ እያዘጋጃቸው ካሉ ረቂቅ አዋጆች ጋር በተገናኘ እንግዲህ በተደጋጋሚኛ በዚህ በመገናኛ ብዙ አንዳች ሰማንስተናል በተለያዩ መራህ ግብራትም ሲነሱ እንደነበሩ እሙን ነው ከሱ ጋር ተያይዞ እንግዲህ ምናልባት ቀሲስ እኔ በመልክት ያስኩትኝ ወደ 3 የሚደርሱ ከመንግስት ጋር የሚገናኙ አጀንዳዎችም ተይዟል ብዬ ነው ማስበው በተለይ ከዚህ ከአዲስ አበባ ከተማ አስተዳደር የኮሪደር ልማት ጋር ተያይዞ እሱን አስመልክቶ ከቤትና ህንጻ አስተዳደር ልማት ድርጅት የቀረበ ሪፖርትን በተመለከተ የተደረገ ውይይት አለ እንግዲህ እኔ ምናልባት ቀሲስ ከዚህ ከኮሪደር ልማት ጋር ተያይዞ ይሄ አጀንዳ መነሳቱ አግባብ ነው ልክ ነው ግን ከዚህ ጋር ተያይዞ ደግሞ መነሳት የነበረበት አንድ ነገር አለ ብዬ አስባለሁ በተለይ የኮሪደር ልማት ባለፈው በተደጋጋሚ ሲነሳም እንደነበረው ምዕመናንን ከቤተክርስቲያን አካባቢ ካጥቢያቸው አካባቢ ያነሳቸው ነው ያለው በተለይ የፒያሳውን ምን መለከተው እሱ ነው አሁን ፒያሳ አካባቢ በተለያዩ ተቋማት ነው ጊዮርጊስ ቤተክርስቲያን ተከብቦ ያለውና ምዕመናንን በቅርብ የማግኘትና ተገልጋይ የማግኘት እድሉ በጣም እየጠበበ ነው ያለውና ከዚህ ጋር ተያይዞ ቤተክርስቲያን የሚያሳስባት ጉዳይ የትኛው ጉዳይ ነው የሚለው የተካተተበት ቢሆን መልካም ነው እንግዲህ ዝርዝር ጉዳዩን በርግጥ ያወቀው ነገር የለም ኮሚቴም ተመርጦ ወደዛ እየተሰራ ስለሆነ ያለው ስራ ምን እንደሆነ ውጤቱ ሲገለጽ ነው የምናቀው ግን እንደዚህ አይነት ጉዳዮች ሲኖሩ አብሮ የምነሱ ጉዳዮች ቢሆኑ በያስባሉኝ እንግዲህ ቀሲስ ሌላው በጣም በሰፊው ስናዩ የነበረው የዚህ የሃይማኖት ረቂቅ አዋጅን በተመለከተ ከርሶ ጋር ማንስተ ነው ነበር ምናልባት እንግዲህ ያው ለቤተክርስቲያናችን የሚኖረው ጠቀሜታ ምንድነው ጎጂ ጎንስ ካለው እሱ መፈተሽ አለበት የሚሉ ጉዳዮች ምንድናቸው የሚሉ ጉዳዮች እንዲታዩ በቅዱስ ሲኖዶስ ተወስኗል እንግዲህ የወጡ መረጃዎች እንደሚያሳዩት ከሆነ ወደ 4 ሊቃነ ጳጳሳትና እንደዚሁም እነሱ ደግሞ የህግ ባለሙያዎችን ጨምረው ይሄንን ረቂቅ አዋጅ በሚገባ አይተው ከመመለከቱ አካል ጋር ውይይት የሚያደርጉበት እንግዲህ ምቹ ነገር እንዲፈጠር ቅዱስ ሲኖዶስ ተወያይቷል ማለት ነው ቀሲስ እንደሆነ እንዳጠቃላይ በዘንድሮ የሚታዩ ወደ 21 እነዚህ አጀንዳዎች ውስጥ ቤተክርስቲያናችን በጣም አሳሳቢና አሁን በዚህ በዘመናችን በተለይ በጣም አንገብጋቢ ነው የምንላቸው ጉዳዮች አሉበት እነዚህ ጉዳዮች በቀዳሚነት የሚታዩና ሰፊ ውይይት የሚፈልጉ አሉ እንደዚሁም ደግሞ አንዳንዶቹ አጀንዳዎች በይደር የሚቆዩ ወይ ደግሞ አገረ ስብከቶች ላይም ራሱ ተጨማሪ ውይይቶች የሚፈልጉ ጉዳዮችም እንዳሉ ካጀንዶቹ ለመረዳት ይያሉኝ ምናልባት ቀሲስ በእንግዲህ በመመናን ዘንድም በጣም በሰፊው ሲቀባበሉት ቆይተዋል በተለይ ይሄ የገቢዎች ባለስልጣን የወሰኑ የግብር አከፋፈል ሁኔታንም በተመለከተ ሰፊ ውይይት እንደሚፈልግ ሲነገር ቆይቷል እንግዲህ እሱ ማንዱ አጀንዳ ነው እኔ ቀሲስ ምናልባት የቅዱስ ሲኖዶስ ምልአተ ጉባኤ ከነዚህ ውስጥ ደግሞ ከነዚህ አጀንዳ ውስጥ ደግሞ ተለይተው በባለሙያ ውይይት ሊደረግባቸው የሚገቡ ጉዳዮች አሉ ብዬ አስባለሁ አንደኛ ከዚህ ከአገር አቀፍ የምክክር ኮሚሽን በተመለከተ ራሱን ችሎ ውይይት የሚፈልግ ነገር ነው በተደጋጋሚ ስናነሳ ቆይተናል የሃይማኖት ረቂቅ አዋጅን በተለይ እነዚህ ረቂቅ አዋጆች ሲረቀቁና አዋጅ ሲወጣ ተያይዘው የሚመጡ ለቤተክርስቲያናችን ጠቃሚ የሆኑ ነገሮች እንደሚነሱ ሁሉ ጎጂ የሆኑ ነገሮችም ደግሞ አብረው የሚገቡበት አጋጣሚ ይኖራልና አባቶቻችን እዚህ ላይ ተሳትፎ እንዲያደርጉ በተደጋጋሚ እኛም እንደ ዝግጅት ክፍልም ስናነሳ ቆይተናል ባጀንዳነት ተነስተዋል ግን ይሄንንም የህግ ባለሙያ ጭምር የሚያዩና የሚመለከተው ነገር እንዳለ ማየት እንችላለን ቀሲስ እንግዲህ ያው የዘንድሮ ምልአተ ጉባኤ እንደሚታወቀው በተለይ አንዱ ማጀንዳ ስለሆነ ወደ ውጭ ሀገር አገልግሎት የሚላኩ አገልግሎቶችን በተመለከተ አንዱ አጀንዳ ነውና እንግዲህ የተለያዩ ሀገረ ስብከቶች ላይ ያለው አበው ሊቃነ ጳጳሳት ወደ ሀገር ውስጥ ያልመጡበት አጋጣሚ ነው ያለው አሁን የተከሄደ ባለው ጉባኤ ላይና እንደዚህ አይነት አጀንዳዎችም ተነስተዋል ከዚህ በመቀጠል ቀደም ስናነሳው እንደነበረ ወይ ቅዱስነታቸው ካስተላለፉት መልእክት ጋር ተያይዞ በተለየ ቅዱስ ሲኖዶስ ለልናና የውስጥ አንድነት ማጠናከር ላይ አጀንዳ ተይዟል ሰፊ ውይይትም እንደሚደረግበት እንግዲህ ይታመናልና እንደው አጠቃላይ የተቀረጹ አጀንዳዎች የተረቀቁ አጀንዳዎችን ቀሲስ እንዴት አገኛቸው በተለይ ቀድሚያ ተሰጥቶ በቤተክርስቲያናችን አሁን ካለችበት ፈተና አሁን ካለችበት ጉዞ የሚያሻግራት አጀንዳ ነው ወይ አሁን የተቀረጹት አጀንዳዎች እንደው ምን ይመስላሉ በተለይ ከቅዱስነታቸው መልእክት ጋር ተያይዞ አጀንዳዎቹ ምን ያክል የተሰናሰሉ ናቸው እኔ በሁለት መንገድ እንዳያቸው ተገድጃለሁ አጀንዳዎቹ
በእርግጥ ከነዚህ ውስጥ እንግዲህ በምን ላይ ተተኩሮ ውይይት ይደረግበታል የሚለው ገና እንግዲህ አብረን ምን ይሆናል ውጤቱ። እኔ በሁለት መንገድ ሳየው የመጀመሪያ እንግዲህ ከሀገር አንጻር ነው የማየው። በቀጥታ ከሀገር ጋር የሚያገናኙ ወይም ደግሞ ከሀገሪቷ መንግስት ጋር የሚያገናኙ ጉዳዮች ተነስቷል። እነሱ ላይ አንተ እንዳልከው ጥንቃቄ ይፈልጋል ነው። መቼም ይሄ ከልምድም አንጻር የሚያህል ብዙ የሚያስቸግረን አይመስለኝም። ግን በተለይ ከዚህ የሃይማኖት ረቂቅ አዋጅ ጋር በተመለከተ የገቢዎች ባለስልጣን የወሰነ የግብር አከፋፈል አለ፣ እሱ በተመለከተ ሀገር አቀፍ የምክክር ኮሚሽን አለ፣ ሌሎች ጉዳዮችም ተያያዥ የሆኑ ጉዳዮችም እነዚህ አሉና እነዚህ መንግስት በሚመቸው መንገድ የራሱን ህልውና ሊያስጠብቅ የሚችል መንገድ ስለሆነ የሚያወጣቸውና እንዲሁም ደግሞ ባለሙያዎቹም ባሉበት አረዳድ ባሉበት እውቀት ደረጃ ስለሆነ ጉዳዮቹ የሚያዩት ቤተክርስቲያኒቷን የማየት ኃላፊነት አለባት ብዬ አምናለሁ። ምክንያቱም ዝሮ ዝሮ እነዚህ አዋጅ ተግባራዊ የሚደረጉት በቤተክርስቲያናችን ምእመናን ጭምር ስለሆነ ምን ያህል ችግር ሊያመጣ ይችላል፣ ምን ያህል ጥሩ ነገር አለው የሚለው ሀሳብ በትክክል ፈትሾ አስተያየት መስጠት አስፈላጊ ነው የሚል ጉዳይ አለ። ሁለተኛ ደግሞ ከዚህ ከሀገር አቀፍ ከሀገር ጋር ተያይዞ የምናነሳው ሀሳብ ምንድን ነው? እኔ እነዚህ የተነሱ ጉዳዮች ቀላል የሚባለው ለምሳሌ አሁን ከሀገራዊ ሰላም ጋር በተያያዘ የተነሳ ሀሳብ አለ እና የቅዱስ ፓትርያርኩ መልእክትም ጭምር ነው። በእርግጥ አሁን እንደ ሀገርም ያለብን ችግር የመፍታት የመመካከር ጉዳይ አለብን፣ የቤተክርስቲያን ችግር ብቻ አይደለም እና ያንን ምን ያህል ጫና ሊመጣ ይችላል የሚለው እንግዲህ አብረን ምና ይሆናል። ይሄ አሁን አስተያየት ማንሰጥባቸው ጉዳዮች አሉ። ይሄን የዚህ ውስጥ አሁን ማለት አብረን ውሳኔውን ማየት የሚጠበቅብን ከዚህ አሁን የሚጠበቅብን ምንድን ነው? የተመረጡ አጀንዳዎች እነዚህ ናቸው። እነዚህ አጀንዳዎች ደግሞ አንዳንዶቹ በቀጥታ ውሳኔ የሚያስፈልጋቸው ያን ያህል ብዙ ውይይት የሚያስፈልጋቸው ናቸው። ምክንያቱም ቀድሞ ጥናት እንዲደረግባቸው የቀረቡ ጉዳዮች ናቸው። አንዳንዶቹ ደግሞ ተጨማሪ ጥናት ሊፈልጉ ይችላሉ፣ ቀጣይ ውይይቶችም ሊኖራቸው ይችላል የሚል ነው የምናነሳው። እና ከዛ ውጭ ግን በእያንዳንድ ጉዳዮች ላይ አስተያየት መስጠት የሚከብለው ምንድን ነው? አንደኛ ግምታዊ ሀሳብ ላለማስቀመጥ፣ ሁለተኛ ደግሞ የሚመጣ ውሳኔ ከመጠበቅ አንጻር ግምታዊ ሀሳቦችን የማስቀረት ልምምዳችን ጥሩ መሆን አለበት ብዬ ስለማስብ ብዙ ከዚህ አንጻር ይህ ጉዳይ ከዚህ አንጻር ይህ ጉዳይ የሚለው ሀሳብ ባይነሳ የሚል ጉዳይ ማዕከል እናደርግና ከሀገር አቀፍ አንጻር የተነሱ ጉዳዮች አሉ የሚል ሀሳብ እናነሳ። ሁለተኛ ደግሞ ከቤተክርስቲያን አንጻር በቀጥታ የተያያዙ ጉዳዮች ናቸው። ከነዛ መካከል አንተም እንዳነሳ ሆነው መተዳደሪያ ደንብ የሚጸድቅላቸው ተቋማት አሉን። ለምሳሌ ከዚህ ከአንድነት ገዳም ህብረት ጋር ተያይዞ መተዳደሪያ ደንብ አለ። ያ ብቻ አይደለም፣ የምግባረ ሰናይ ጠቅላላ ሆስፒታል ረቂቅ መተዳደሪያ ደንብ አለ። እንደምታውቀው እንግዲህ ቤተክርስቲያናችን በጣም ብዙ የጤና ተቋማት ያስፈልጓታል። ቀደም ያለ ጊዜ በጣም ዝና የነበረው ስም የነበረው ነገር ግን አሁን እንደ ስሙ ያህል ያልሰፋ መስፋት ያለበት ሊሰራበት የሚችል ተቋም ነው እና ስለዚህ ተቋም ደግሞ የተወሰነ መንገድ ረቂቅ አዋጅ አለ። ያንን ደግሞ ረቂቅ አዋጁ የሚጸድቅበት መንገድ ሊፈጠር ይችላል ነው። ከዚህ ባለፈ እንግዲህ ከቤተክርስቲያናችን ጋር ተያይዞ የተነሱ አጀንዳዎችን ማዕከል የሚያደርገው የቅዱስ ሲኖዶስ ልዕልናን ነው ማዕከል የሚያደርገው። ምክንያቱም የቅዱስ ሲኖዶስ ልዕልና ላይ በደንብ መስራት ካልተቻለ የሚነሱ ሀሳቦችን ብዙ ጊዜ በጉልበት ማየት የሚቻልበት እድል አይፈጠርም የሚል አቋም ውስጥ እንገባለን። ለምንድን ነው ካልገኝ ብፁዓን አባቶቻችን እርስ በርሳቸው ተግባብተው ሀሳብ ለሀሳብ ተለዋውጠው መንፈስ ቅዱስን ማዕከል አድርገው ጉዳዮቻቸውን ካላመጡ ወይም ደግሞ ለውሳኔ ካላደረሱ በቀር ያንን ደግሞ በአብሮነትና በአንድነት ካልሆነ በጣም አስቸጋሪ ሊሆን ይችላል የሚል ሀሳብ እንገባለን እና ሌሎች አጀንዳዎችን በጣም ጉልበት የሚኖራቸው የብፁዓን አባቶቻችን አንድነት ሲጠናከር ነው የሚል ነው። ይሄ ደግሞ ትንሽ ያዝ ሊያደርገን ይችላል የሚል አቋም እንገባለን። ምናልባት ከውሳኔ በኋላ እናየዋለን፣ ግን በተወሰነ መንገድ እንጠቁም። ለምሳሌ አሁን የቅዱስ ሲኖዶስ ልዕልናን እና የውስጥ አንድነትን ማጠናከር ተመለከተ እንደ አጀንዳ መያዝ የነበረበት ያለበት ትክክለኛ አጀንዳ ነው ብዬ አስባለሁ። ሌሎች የተቸገርንባቸው ጉዳዮችን ሊፈታ የሚችል ነው፣ ሌሎች የምንቸገርባቸው ጉዳዮችም ጭምር እንዳይመጡ የሚከላከል ነው የሚል ሀሳብ ስለሚነሳ ነው እና ቀደም ሲል ላነሳ ነው የውስጥም የውጭም ፈተናዎች ትልቅ መከላከያም ጭምር ነው። ይሄ ምንም ጥርጥር የለውም። አዎ፣ እና ብዙ ችግሮቻችን ሊያርም የሚችል ጉዳይ ያን ስለሆነ አጀንዳው በዚህ ልክ አስቀድሞ ማየቱ በጣም ጥሩ ነው። እኔ በጣም ሌላ ደስ ያለኝ ነገር ምንድነው ካልከኝ የመግለጫ አሰጣጥ በተመለከተ ነው። ብዙ ጊዜ እኛ ማስተነዋል፣ አንዳንድ መምህራን አገልጋዮችም ያነሱታል።
ማንንም ተነስተው መግለጫ የመስጠት ለመምሮች አሉ። ማንንም የመምራህ ላይፍ ተነስተው ወይም ደግሞ ማይመለከት ነው ይችላል የሚገርምና ይሄንን በጣም ሊታረም ሊስተካከል በሚችልበት መንገድ ሐሳብ ይነሳል ውሳኔ ይወሰናል የሚል ተስፋ አለን። ጠቅላላ ባለ መንገድ ግን አጠቃላይ አጀንዳዎቹ እንግዲህ አንዳንዶቹ ጊዜ የሚፈልጉ ቢሆኑም ነገር ግን በቀጣ ጊዜ የማይፈልጉ አጀንዳዎችም አሉ። ለምሳሌ 2017 ዓመተ ምህረት በጀት በተመለከተ አለ እንግዲህ አምናካቻ አምና ያከራከረ የነበረ አሁን ደግሞ እንዲሁ ሪፖርትን ማይከል የሚያርግ እቅዱ ማይከል የሚያርግ ራሱ ይቻለ መሪ ቀደም ጭምር የጉዳዩ አንዱ ማይከል ስለሆነ እንግዲህ የ2017 ዓመተ ምህረት በጀት በተመለከተ እንግዲህ ቅዱስ ሲኖዶስ ያጸድቃል የሚል ቀርቧልና እንግዲህ ጠቅላላ ባለ መንገድ እነዚህ ጉዳዮችን አባቶቻችን ያያሉ። እኛ ያዩዋቸው ጉዳዮችን በትክክል የመጠበቅ የመረዳት እንዲሁም ደግሞ ገለ እንዲhalo ነገለ እንዲhalo ነገለ ይሄ ስለፈለጉ የሚል ሐሳብ የተወሰነ ጊዜም ቢሆን بنዘገየው ጥሩ ነው የሚል አቋም እንገባለን። በሁለት መንገድ ነው። አንደኛ ያልተባለ ጉዳይ ሊሆን ይችላል። የተባለም ጉዳይ እንኳን ቢሆን ራሱ አንዳንድ ጉዳዮቻችን በጊዜ ሂደት ምንፈታቸው ናቸው። አሁን ካለንበት ችግር አንጻር በመነጋገር ብቻ ማንፈታው ይሄ በስርዓት በትምህርት በቀኑና ምንፈታው ብዙ ጉዳይ አለ ምናርመው ብዙ ጉዳይ አለ እንደምታውቀውና ሁለተኛ ደግሞ በአምልኮ ውስጥ ለሌሉ ወይ ደግሞ እኛ ምናምነውን የማያምኑ እኛ ምንቀበለው እነት የማይቀበሉ በተለያየ መተቋማት ውስጥ ያሉ ሰዎችን ጭምር ነው ተላልፈን የምንሰጠውና ያለፉ ጉዳዮችን በተለይ የብፁዓን አባቶችን ስም አስቶ ማጉደፍ ይሄ መንቀፍ መስደብ ቢቀር ሐሳብ ካለኩ ሐሳብ በቀናነት ማቅረብ ቢቻል ጥሩ ነው የሚል አቋምስ አቀርባለሁ እኔ። ብዙ ውሳኔ የሚሹ ጉዳዮች አጀንዳዎች ተቀርጸዋል። ውሳኔዎቹ ሲመጡ እኛን የሚመለከተን ከውሳኔዎቹ ውስጥ የትኛውን ነው እንደ መመናን እንደ አንድ ቤተክርስቲያን አገልጋይ የትኛው ነው የሚመለከተኝ እዚህ ውስጥ እኔ ኃላፊነቴ ምንድነው የሚለውን ወስደን ሁላችንም የቤት ስራ መስራት ነው ያለብን እንጂ ያው ቀደም ሲል ሰው በተደጋጋሚ እንዳነሱት ሌሎች ሐሳቦችን መስጠቱ ተገቢ አይሆንም። ምናልባት እንግዲህ አባቶቻችን በተቀመጠው እቅድ መሰረት አጀንዳዎችን አይተው ለተመረካቾች የምናደርስ ነው የሚሆነው። በቀጣይ እንግዲህ እስከሱ ጋር ተያይዞ የተወሰኑ ውሳኔዎች ደግሞ አግባብነታቸውንም ማየት ካለብንም በሚቀጥሉት መራህ ግብሮቻችን የምንመለከት ነው የሚሆነው። ክብራና ክብራት ተመልካቾቻችን እየተከታተላችሁት የምትገኙት የመገናኛ ብዙ አንዳሳ መራህ ግብራችንን ነው። መራህ ግብራችን አሁንም እንደቀጠለ ይገኛል። ያብሮነት ቆይታችሁ ከኛ ጋር እንዲሆን እየጋበዝን እንግዲህ ቀሲስ ወደ ቀጣዩ አጀንዳ እንገባለን። መልካም እሺ። መልካም እንግዲህ በተለይ ቀሲስ ያው ከተመሰረተ ቅርብ ጊዜው ነው የሩቅ ምስራቅ ሀገረ ስብከት የተለያዩ ስራዎችን እየሰራ ነው የሚገኘው። በተለይ ሀገረ ስብከቱ በ42ኛው የሰበካ መንፈሳዊ ጉባኤ ላይ ሪፖርት ሲያቀርብ ብዙ ጅምሮች እንደነበሩ ተመልክተናል። በተለይ እንግዲህ የአምስት አመት ስልታዊ እቅድ ንድፎ መንቀሳቀስ በዚህም ስብከተ ወንጌል እንዲስፋፋ የተለያዩ ስራዎች እየተሰራ እንዳለ ተናግረው ነበር። ምናልባት እንግዲህ ሀገረ ስብከቱ ከዛ ከሄደ በኋላም ከሄ ሪፖርት ከቀረበ በኋላም የተለያዩ ስራዎች እየሰሩ እንደሆነ በተለይ ሪፖርቶች ሲወጡ እየተመለከተ ነው ወይ ደግሞ ስራዎቻቸው ወጥተው ያሳዩን ያሉትና በተለይ እዛ ሪፖርት ላይ ሲቀርብ ቀሲስ ከዚህ ከአብነት ትምህርት ቤት ጋር ተያይዞ ስራዎች እየተሰሩ እንደሆነ በተለይ ኮሪያን እዛ አካባቢ የአብነት ትምህርት ቤቱ በቋንቋቸው እንዲማሩ ቻይናውያን በቋንቋቸው እንዲማሩ የማድረጉ ስራ በሰፊው የተሰራ እንደሆነ ነግረውን ነበር። ምናልባት ከሱ ጋር ተያይዞም በተለይ የሰላሴ ልጅነት ያላገኙ ደግሞ በርካታ እህት ወንድሞቻችን የሰላሴ ልጅነት እንዲያገኙ እየሆነ ነው ያለው። ስብከተ ወንጌል ያልተስፋፋባቸው እነዚህ አካባቢዎች ትልልቅ ስራዎች እየተሰሩ ነው። ማህበራችን ማህበረ ቅዱሳንም እንግዲህ በተለይ ሀገረ ስብከቱን በማገዝ በቋንቋቸው የሚያስተምሩና ሰዎችን የሰላሴ ልጅነት እንዲያገኙ በርካታ የቤት ስራ ተሰጥቷቸው የተሰማሩ አገልጋዮች በማፍራቱ በኩል እጅ ለእጅ ተያይዘው እየሰሩ ነው። የሱ ውጤት የሆነው እንግዲህ በተለይ የደቡብ ኮሪያ ዜግነት ያላቸው የአንድ ቤተሰብ አባላት ተጠምቀው የሰላሴ ልጅነትን አግኝተዋል። ከዚህ ከቅርብ ጊዜ ወዲህ እንግዲህ እኛም በመገናኛ ብዙሃን አንዳሰሳ መርሃ ግብራችን በተደጋጋሚ ወደዚህ እያመጣ ነው ያለነውና ምናልባት ወደ ውጭ ሀገራት ያሉ ጅምሮች በተለይ እንዲቀጥሉ ከቤተ ክርስቲያናችን ምንድነው የሚጠበቀው የሚለውን ባለፈው በተደጋጋሚ ስናነሳ ቆይተናልና እንደው እንዴት አገኙት በተለይ በሩቅ ምስራቅ ሀገረ ስብከት ያለው እንቅስቃሴ ውጤት ነውና ሄ እንዴት ተመለከቱት የሰላሴ ልጅነትን ማሰጠት ዋናው የቤተ ክርስቲያና ተልኮ ነው ብዬ ነው ማስበውና ከዚህ ጋር ተያይዞ
ይህንን ጉዳይ እንዴት ነው ያገኙት? አንተ ጥሩ አንስተዋል። ያው ሰፊ ሀሳብ እናነሳበትን። በእርግጥ ይሄ የቤተክርስቲያናችን ደስታ ነው። ምክንያቱም ለቀጣይ ጊዜ ስራ ሊሰሩ የሚችሉ ሰዎች ናቸው ወደ ክርስትና የመጡትና እንደ ቀላል የምናየው ጉዳይ አይደለም። በተለይ በሩቅ ምስራቅ አካባቢ ላይ ትንሽ ከበድ ያለ ባዕድ አምልኮ ያለበት ልምምድ ያለበት ነው እና ከዛም ባለፈ ደግሞ አብዛኛው ማህበረሰብ ደግሞ ይሄ ከነባር የሚለው የሀገሩ እምነት ወጥቶ ኢአማኝ የሆነበት ነው እና ይሄ አገር በቀል እውቀቶች በጣም ስላሉበት አዎ፣ የሚገርምህ እንዲያውም ይሄ ሩቅ ምስራቅ አካባቢ ላይ አሁን ሰውም ይሄ ሀገር በቀል እምነት ራሱ እየሰለቸው መጥቶ እየወጣ ነው ያለው እና አብዛኛው ጊዜ ይሄ የነፍስ ጥያቄ ሊመልስለት የሚችል እምነትን የማየት የመፈለግ ልምዶች አሉ። በተለይ ቆየት ባለ ጊዜያት ላይ ብንመለከት ኮሪያ ላይ ማየት ይቻላል። እነ ጃፓን፣ ቻይና ሰው አሁን በትክክል ሰው አለ ይፈልጋል አሁን። ምክንያቱም የነፍስ ጥያቄ ሊመልስለት የሚችል የህይወት መንገድ የመፈለግ ፍላጎት ውስጣችን አለና ያንን አጠንክሮ የያዘ ሰው ማግኘቱ አይቀርም እና የሆነ ጉዳይ ይህንን ነው። በጣም ጥሩ የሚሆነው ምንድን ነው፣ በአንዳንድ ቀን ወንድሞች ይሄ ኃላፊነታቸው በትክክል በሚወጡ ወንድሞች አማካኝነት ወደ ቤተክርስቲያናችን መጥተዋል። የደቡብ ኮሪያ ዜግነት ያላቸው እንዲሁም ነው አንድ እንዲሁም ደግሞ አንድ ዶክተርም እንዲሁ የጥንታውያን ጽሁፎች ባለሙያ የሆነ ፕሮፌሰርም ጭምር የመጣበት ነው። ምንድን ነው ጉዳዩ የምናየው መሰል አሁን ምን ያህል ሰፊ እድል እንዳለ ማየት የምችልበት ነው። ያም ያህል ያልሰራንበት ገብተዋል። ምንም ጠንከር ባለ መንገድ ያልሰራንበት መንገድ እንዲህ ሰው የሚገኝ ከሆነ ብንሰራ ደግሞ ምን ያህል ሰው ሊመጣ እንደሚችል ማሳያ ነው ብዬ አስባለሁ። በተለይ ከሐዋርያዊ ተልእኮ ጋር ተያይዞ ብዙ ጊዜ የመዘንጋት ጉዳዮች አሉብን እንደምታውቀው እና ብንነቀፍ ልንነቀፍ የምንችለው ሐዋርያዊ ተልእኳችን ደካማ በመሆኑ ነው። እንኳን በውጭ በውስጥ በጣም ደካማ ነው እና ከዚህ በኋላ ግን አሁን እየተገኙ ያሉ እድሎችን ማዕከል አድርገን የማጠናከር ስራዎችን ብንሰራ የበለጠ በእነዚህ ሰዎች አማካኝነት ሌሎችም ጭምር ወደ ክርስትና የማምጣት ልጅነት እንዲያገኙ የእግዚአብሔር መንግስት ወራሾች እንዲሆኑ የማድረግ እድል የምናገኝ ይመስለኛል። እኔ እነዚህ ጉዳዮች እንዲያግዙ ሁለት ጉዳዮችን ማየት ብንችል ጥሩ ነው ብዬ አስባለሁ። አንደኛ በዚህ በቅዱስ ሲኖዶስ ከሚቀርቡ አጀንዳዎች መካከል አንዱ የሆነው ወደ ውጭ ሀገር የሚላኩ አገልጋዮችን ስለሆነ ወደ ውጭ ሀገር የሚላኩ አገልጋዮችን ቅዳሴ ከመቀደስ ባለፈ ያው ዋና አምልኮታችን ማዕከል ቢሆንም ከዚህ ባለፈ ግን በተጨማሪ ቋንቋዎችን ወንጌል ማስተማር የሚችሉ አገልጋዮች ቢሆን ይመረጣል። ምክንያቱም የሚመጡ ሰዎችን በትክክል ለማስተማር ያ ብቻ አይደለም፣ መሄድም ያስፈልጋል አለ ሐዋርያት ልኩ ኮስ ነው አይደለ? የሚመጣ ብቻ ማስተማር ብቻ አይደለም፣ መሄድም ይፈልጋል። የሐዋርያት ቤተክርስቲያን ስለሆነች ቤተክርስቲያናችን ተልኳ በትክክል ትወጣለች ካለን መሄድም ስለሚጠበቅባት የሚሄዱ በቋንቋ በትክክል ወንጌል ያስተምሩ የሚችሉ አገልጋዮችን ማፍራት የሚጠበቅብን ሀገር ውስጥ ብቻ አይደለም ከውጭ ሀገር ጭምር ስለሆነ ያንን የሚላከው አገልጋዮችን ሲላኩ ያንን ጉዳይ ማዕከል ማድረግ የሚያስፈልግ ይመስለኛል። ያ ከሆነ በጣም ብዙ ሰዎች ወደ ክርስትና ማምጣት የምንችልበት እድል እናገኛለን። ሁለተኛ ደግሞ ሀገር ውስጥ ካለው የሐዋርያዊ ተልእኮ ስልት ይልቅ ውጭ ሀገር ያለውን በተለየ መንገድ በጥናት ማገዝ አለብን ብዬ አስባለሁ። ለምንድን ነው ካልከኝ፣ አንደኛ በየሀገራቱ ይለያያል፣ ከማህበረሰቡ ኑሮ አንጻር፣ ልማድ አንጻር፣ ባህል አንጻር ይለያያል እና ያንን ማዕከል ያደረገ ሰዎችን ወደ ክርስትና ሊያመጣ የሚችል በጥናትና በስልት የተደገፈ ሐዋርያዊ ተልእኮን መዘርጋት ያስፈልጋል ነው። ያ ከሆነ በትክክል ሁለት ሶስት አይደለም በብዙ ቁጥር የሚለካ ምእመንን ወደ ክርስትና ማምጣት የሚቻልበት እድል አለን ብዬ አስባለሁ። ያ ማሳያ ነው ብዬ አምናለሁ። መልካም ቀሲስ፣ እንግዲህ ያው ከዚሁ ከጥምቀት ጋር ተያይዞ በተለይ ዶክተር ሰባስቲያን ብሮክ ማለት ነው የሶሪያዊ ሊቅ ቅዱስ ኤፍሬምን ለምዕራቡ ዓለም ያስተዋወቀ ነው። ለእኛም እንግዲህ ብዙ የቅዱስ ኤፍሬም ድርሰቶችን እንድናነብ ያስቻለን ነው። ምናልባት እንግዲህ እሱ የፕሮቴስታንት እምነት ውስጥ ነበረ። በተለይ አሁን ከቅርብ ጊዜ ወዲህ ደግሞ ሽልማትንም አግኝቷል። ግን አሁን ቀሲስ እዚህ ላይ በተለይ አሁን በፕሮቴስታንቱ ዓለም ሆነው ስለ ቤተ ክርስቲያኗ ስለ ኦርቶዶክስ ቤተ ክርስቲያን በተለያየ መልኩ ሲመሰክሩ የነበሩ ሰዎች ከቅርብ ጊዜ ወዲህ ወደ ጥምቀቱ እየመጡ እየተቀላቀሉ ነው ያሉት እና ይሄ ይበል የሚያስብል ነው። እንግዲህ በሶሪያ ቤተ ክርስቲያን ነው ጥምቀተ ክርስትና የተካሄደለት። ምናልባት በርካታ ስራዎችን እንግዲህ የቅዱስ ኤፍሬምን በርካታ ስራዎች አስተዋውቋል። ወደ ቤተ ክርስቲያናችን በመምጣቱ ቤተ ክርስቲያናችን እጅግ ደስ ብሏታል። እንግዲህ ከጥምቀት ጋር ተያይዞ በተለይ አሁን እኛም በየሳምንቱ የመገናኛ ብዙሃን ዳሰሳ ላይ የማናነሳቸው
ከኢትዮጵያ ውጪ ብዙ ቦታዎች ላይ ቤተክርስቲያንን የሥላሴ ልጅነት በማግኘት እየተቀላቀሉ ያሉ ብዙዎች አሉ። ለዚህ ደግሞ ቤተክርስቲያናችን ትልቅ ሥራ እየተሰራ ነው። በያገረ ስብከቱ ማህበራችን ማህበረ ቅዱሳንም እንግዲህ በያገረ ስብከቱ ያገዘ በተለይ በጎ አድራጊ መናንን ያስተባበረ ነው ይሄን ሥራ የሚሰራውና በተለይ በውጭ ዓለም የሚኖሩ ወገኖቻችን በዚህ በጎ ሥራ ላይ እንዲተባበሩ በዚህ አጋጣሚ ጥሪ ማስተላለፍ ነው የምወደው። ክብራና ክብራት ተመረካቾቻችን ለዛሬ ያዝነላችሁ የመገናኛ ብዙ አንዳሰሳ የተመለከታችሁትን ይመስል ነበር። ሌሎች መርሃ ግብራት ወደናንተ መረሳቸውን የሚቀጥሉ ነው የሚሆነው። የዛሬ መርሃ ግብር አሰናድተን ወደናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አድርገናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆያል።